ያዳነኝ ያ ሰው ከፈውስ ፈላጊዎች ከህሙማን ተርታ ለረጅም ዘመናት ህይወት ተጎልታ መቅደሱም ባለበት ከነ ካህናቱ መጻጉ ተኝቷል ሳይረዳው ስርዓቱ በዚያ የበሽታ የድውያን መንደር በርግማን ቀይ በሰቆቃ ሰፈር ከለታት ባንዱ ቀን እንዲ ሆነ አሉ ፈውስ ፈላጊዎች ባዘን እንዳሉ ዋው ሳይናወጥ ነጎድጓድ ሳይወጣ የእግዚአብሔር ልጁ በሰው አምሳል መጣ እድሜ ከተገቡ ከድውያን መሃል የድህነት አይን አንዱን ለይቶታል ፈውስ ተናገረ አንደበቱ አወራ እንዳባቱ ሁሉ እርሱም እየሰራ መዳን ትወዳለህ ብሎ ይጠይቃል ከበሽተኛው ዘንድ ፈቃድ ይፈልጋል እርሱ ተሸካሚ አጥማቂ ሲጠብቅ የፈውስ ጌታዋ ድንገት ብሎለት ብቅ ራሱን ለሸክም ለድጋፍ አልሞ ራሱን አገኘው አልጋ ተሸክሞ ያዳነው ያ ሰው ደዌውን የሻረ ፍጹም ሰው ቤዛችን አምላክም ነበር በእለተ ሰንበት አልጋን መሸከም ባይውድ ዘንድ ትክክል አይደለም ከፈውሱ በላይ ቀኑን ያገነኑ ህይወት ሰጪውን ፈዋሹን ሊያድኑ ህግ ጣሰ ብለው ምክንያት አገኙ ለሞት ተፈለገ ፈዋሽና አዳኝ ጨለማን መረጡ ብርሃንን ጠሉ ዘመናት ተኝተው ነክተናል እያሉ እና ያለን ሲሉ ብዙ ተታለሉ ህይወት እየገፉ በአልጋዎቻቸው እስከዛሬ አሉ ጨለማን መረጡ ብርሃንን ጠሉ ዘመናት ተኝተው ነክተናል እያሉ እና ያለን ሲሉ ብዙ ተታለሉ ህይወት እየገፉ በአልጋዎቻቸው እስከዛሬ አሉ ህይወት እየገፉ በአልጋዎቻቸው እስከዛሬ አሉ።